የፍሬዎት kitchen ተከታታዮች ፍሬህይወት ካሳ ነኝ ዛሬ ይዤላችሁ የመጣሁት ደግሞ ኬክ ነው ቫኒላ ኬክ ግብአቶቹን ከማሳየቴ በፊት መጀመሪያ ላይ በሁለት ፓን ነው መሰራው ደራርቤ ስለምሰራው 9 ኢንች ነው ፓኖቹ 9 ኢንች ናቸው ወረቀት የኬክ መጋገሪያ ወረቀት ወይም ደግሞ parchment paper አረግበታለሁ እንዳያጣብቀው ቂቤ ቀባዋለሁ መጀመሪያ ላይ ግን እርግጠኛ ለመሆን ደግሞ እንዳይጣባበቁ parchment paper ከስር አረግበታለሁ ቂቤ ከቀባሁት በኋላ በጀርባው በኩል እንደዚህ አረግና በእርሳስ አርጌ እንደዚህ ቅርጹን ካወጣሁለት በኋላ በመቀስ አርጌ ቆርጣዋለሁ አሁን መጀመሪያ ከታች ደም ባርጌ እንደዚህ አርጌ የገበታ ቂቤ እቀባዋለሁ አቅልጨዋለሁ የገበታ ቂቤውን ላይ ድረስ እንደዚህ እቀባዋለሁ ከዛ እርሳሱ ባለበት ወደ ታች አርጌ እንደዚህ አርጌ አስቀምጣለሁ ከኛውንም እንደዛ መጀመሪያ ማረገው ስኳር 400 ግራም ስኳር 395 ግራም all purpose ፉርኖ ዱቄት አራት እንቁላል 160 ሚሊ ሊትር ወተት 160 ሚሊ ሊትር ደግሞ ላይት ኤክስትራ ቨርጂን ኦሊቭ ኦይል መጠቀም ትችላላችሁ ቬጀቴብል ኦይልስ መጠቀም ትችላላችሁ በጣም ስትሮንግ ፍሌቨር የሌለው አንድ የሻይ ማንኪያ ተኩል ደግሞ ቫኒላ ኤክስትራክት ተጠቀማለሁ ሎሚ የሎሚ ፍቅፋቂውን ተጠቀማለሁ የቢጫውን ፓርት ብቻ እና መጀመሪያ ላይ ሎሚውን ፈቀፍቀዋለሁ ቢጫውን ፓርት ብቻ ነው መፈቀፍቀት ምክንያቱም ነጩ ፓርት ከገባ ሊያመረው ስለሚችል ከስኳሩ ጋር በደንብ አዋህደዋለሁ ቆላሉን መጀመሪያ ከተዋለሁ ከስኳሩ ጋር አንድ ላይ ነው መታው ስኳሩ በደንብ ሲሟሟ ያኔ ፍኖ ዱቄቱን እና ሌሎቹን ደግሞ ጨምራለሁ መጀመሪያ ድራይ ኢንግሪዲየንቶች ሚክስ አረጋቸዋለሁ ቤኪንግ ፓውደር 10 ግራም ጨው 2 ግራም እንቁላሉና ስኳሩ ከተዋሃዱልኝ በኋላ እጨምራለሁ ማለት ነው ከስር በደንብ አርጌ አላቀቀዋለሁ እንደዚህ በደንብ እንዲያገኘው ማለት ነው አሁን ፍርኖ ዱቄቱንና ወተቱን ዘይቱን እያደረኩ ደግሞ ጨምራው በሁለት ጊዜ ነው መጨመረው ወተቱም ትንሽ ነው መጨመረው ግማሹን ዘይቱም እንደዛ ግማሹን መጀመሪያ ላይ ቀስ አርጌን ፍርኖ ዱቄት ወደ ላይ እንዳይመጣ ከዛ ደግሞ በሚዲየም ስፒድ አሁን ይሄኛውንም መጨመር ይችላልው ሁሉ ዘይቱን ጨምራለሁ የቀረው ሳስ ዘይቱን ሁሉንም ብዙ በጣም አልመታው ከተዋሃደና ስኳሩ ከማማ ምንም ችግር የለውም ቶሎ ነው እንትን የሚለው ከዛ ቫኒላ ኤክስትራክትም ትንሽ ጨምርበታለሁ አንድ የሻይ ማንኪያ ተኩል
ኦኬ አሁን ይበቃል በጣም ብዙ ኤር መኖር ስለሌለበት ይበቃል ባይኔ አይቼ በግምት ነው እንትን እንምለው ኦቨን ውስጥ አሁን ልከተው ነው ኦን ያረኳት 350 ዲግሪ አርጌ ነው አሁን ስደጋለች 350 ዲግሪ ፋራንሃይት አርጌ ነው ያሞኳት ወይንም ደግሞ 177 ዲግሪ ሴልሺየስ እና ለ25 እስከ 27 ደቂቃ ቆይቼ አወጣዋለሁ ብዙ መድረቅ ስለሌለበት ቼክ ማድረግ አለብን በመሃል ስፔስ ትቸለታለሁ ለአየር መተላለፊያ ኬካችን እንደዚህ ቆንጆ ሆኖ በስሏል በጣም ከለሩም የሚያምር 27 ደቂቃ ነው የፈጀበት ራኩ ላይ አርጌ ከነፓኑ ለ10 ደቂቃ ተወዋለሁ ትንሽ በረድ ካለልኝ በኋላ ከፓኑ አውጥቼ ደግሞ እንደገና ራኩ ላይ እንዲቀዘቅስ ለ10 ደቂቃ ተወዋለሁ ፍሮስቲንጉን ከላይ የምሰራውን ክሬም እንዳያቀልጥብኝ ለአንድ ሰዓት የሚሆን አትሊስት ፍሪጅ ውስጥ ደግሞ ከተዋለሁ አሁን ከ10 ደቂቃ በኋላ ተመልሼ ደግሞ መጣለሁ ቀዝቀዝ ሲል እዚህ አርኬ አሁን በጣም ቆንጆ ዋው ዴት የሚያምር ከለር ነው ያመጣው የሚያምር ከለር ነው የሆነው በጣም ቆንጆ እዚህ ተዋቸዋለሁ እዚህ ላይ እንዲቀዘቅዝ እየሰራሁ ያለሁት ሲረፕ ሲሆን አንድ የሾርባ ማንኪያ ስኳርና አንድ የሾርባ ማንኪያ ተኩል ውሃ አርጌ ደም ብራውን እስከሚሆንልኝ ድረስ አንተከትከዋለሁ አሁን ደግሞ በፕላስቲክ ራፕ አረጋውና ፍሪጅ ውስጥ ከተዋለሁ ለአንድ ሰዓት ከአንድ ሰዓት በኋላ ፍሮስቲንጉን ሰራና ደግሞ ቶፒንጉን እንዴት እንደማረጋው አብረን እናያለን ፍሮስቲንጉን ለመስራት የሚያስፈልገኝ 227 ግራም የገበታ ቅቤ 130 ግራም የተፈጨ ስኳር ስኳሩ አንኳር ስላለው ነፍቻለሁ እንደዚህ 250 ግራም ደግሞ ክሪም ቺዝ ነው የሚያስፈልገኝ የገበታ ቅቤውንና ፓውደር ሹገሩን አንድ ላይ ሚክስ እዚህ ጋር ያረኩት ነው እሱ በደንብ ከተዋሃደልኝ በኋላ ነጣሲ በመሃሉ እንደዚህ አርገን ዳርዳሩ መጥረግ አለብኝ ምክንያቱም ላይደርስ ስለሚችል አስር ስኳሩ ይቀራል ብዙ ጊዜ ክሪም ቺዙን እጨምራለሁ የሎሚ ፍቅፋቂውንም አረግበታለሁ ሎሚ ሎሚ የሚል አይነት ክሬም ነው የሚሆነው አንድ ላይ መተዋል ይሄ ቫኒላ ኤክስትራክት ጨምርበታለሁ አሁን ማረገው መጀመሪያ ያፈላሁትን ስኳርና ውሃ ኬኮቹን እንደዚህ አርጌ እቀባቸዋለሁ ይሄ ለምን ይጠቅመዋል እንዳይደርቅ ፍሪጅ ውስጥ ለ3 ቀን ለ4 ቀን መቀመጥ ይችላል ይሄ ኬክ በቃ እንደዚህ ነው ትንሽ ነው ያረኩበት ሁሉም ላይ ፓይፒንግ ባግ አዘጋጅቻለሁ እዚችኛዋ ነው እቺኛዋ ቀጽ ማውጫ በሷ ነው የምጠቀመው ይሄ ክዳኑ ነው መጀመሪያ እቺኛዋን አስገባታለሁ ከውስጥ እቺ ትከድናታለች ማለት ነው ይሄኛው መሃል ይሆናል አሁን እቺን ከውስጥ ነው ማስገባት እቺኛዋን እንደዚህ ገፋ ገፋ ያረኩኝ እንደዚህ አርጌ ጫን ብዬ ወደዚህ እንደዚህ አወጣታለሁ ከዛ እቺን ቅርጽ ማውጫዋን እንደዚህ አረጋታለሁ ገፋ አርጌ ይዝላትና
እንደዚህ ጥብቅ አርጌ ይዘውና ከዛ ይሄንን እንደዚህ አርጌ ከድነዋለሁ እንደዚህ አርጌ ጥብቅ አርጌ ከድነዋለሁ በጣም ትልቅ ስለሆነ አነስተኛ ስለሌለኝ ትልቅ ነው ያለኝና እኔ እንደዚህ አይነት ረጅም ነገር ካለ እዛ ውስጥ ማረግ ይቻላል ይሄን እጥፍ አረጋዋለሁ በዚህ በኩል እንዳይወጣ አጥፎውና እንደዚህ ከተዋለሁ ከዛችን እንደዚህ ቻርኬ እንደዚህ አርጌ አሁን በቀላሉ ክሬሙን ለመክተት ይመቸኛል ከዚህ ጋር እንደዚህ ገፋ ገፋ ነው ማረግለት እቺ ካርቶን ነገር ኬኩን እዚ ላይ እናረጋታለን ይሄ ደግሞ በቀላሉ ስለሚሽከረከር ይመቸኛል ትንሽዬ ክሬም እዚ ጋር አረጋለሁ ኬኩን እንዲይዝልኝ የፊተኛውን የላይኛውን ፓርት ከስር አረጋዋለሁ ኦኬ ገፋ ገፋ ነው ማረገው እንደዚህ አርጌ ኬኩን ከስር ሳይነካብኝ እንደዚህ ቀስ ብዬ አዳርሰዋለሁ እንደዚህ አርጌ መጥረግም እችላለሁ አሁን የመጀመሪያውን ፓርት ቀባኋት ከዛ ይሄን ጠፍጣፋውን ፓርት እንደዚህ ከድነዋለሁ የላይኛውን ፓርት ደግሞ እንደዚህ እቺን እንደዚህ ከላይ እንደዚህ አረጋታለሁ ትክክል መሆኑ መጀመሪያ የመጨረሻውን ደግሞ ትክክል እንደዚህ ከድነዋለሁ ሳህን ከላይ ከላይ እንደዚህ አርጌ ክሬም ብዙ አላበዛሁም ያ ብዙ ማረግ ከፈለጋችሁ እናንተ ትችላላችሁ እዚ ገፋ ገፋ አረጋውና ከዛ እቺን ጠምዘዝ ነው ማረጋት እንደዚህ እንደዚህ አርጌ ትንሽ ለማሳመር ሞክሬያለሁ
እዚጋ ትራንስፈር ላርገውና በጣም ቆንጆና ክሬም ያልበዛበት ኬክ ነው ይሄ። ይሄ እንግዲህ በጣም ቆንጆ ኬክ ሆኖልና ቀላል ነው። ቫኒላ ኬክ ለመስራት እንዳያችሁት ከሆነ ምንም የሚያስቸግር ነገር አይደለም። እንደዚህ ቆንጆ አድርገን መስራት እንችላለን። ያን ደስ ይት ደሚያምር በጣም ቆንጆ የኬክ ነው የሆነው። በጣም አሪፍ ሆናል። ውስጡ ራሱ ፍርፍር ብሏል። በጣም ቆንጆ ቀለል ያለ ቫኒላ ኬክ ነው። በጣም ደስ የሚል ቴስት ነው የሆነው። እንደምትወዱት ተስፋ አደርጋለሁ። የዛሬው ፕሮግራም ይሄንን ይመስላል። ሌላ ጊዜ ደግሞ ሌላ ነገር ይዤላችሁ እስከምመጣ ድረስ በሰላም ቆዩኝ።